በጣም ያሳፈር ተግባር ተፈጽሟል። እኛ ያለን እኮ አንድ ሲኖዶስ ነው። አንድ ሲኖዶስ፣ አንድ ፓትርያርክ፣ አንዲት ቅድስት ቤተክርስቲያን። ቅድስት ቤተክርስቲያን እናቱ ተዋህዶ ለዘላለም ትኑር። አንዲት ቤተክርስቲያን፣ አንድ ሲኖዶስ፣ አንድ መንበር፣ አንድ ፓትርያርክ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በመከፈሏ ደስተኛ ሆነ ነው ማህበሩ ለሁለት ተከፈለ የሚል ነገር ያመጣው። ስለተናገርኩት እውነት ይቅርታ አልጠይቅም። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሁለት ይከፈላል አላልኩም። ተዋህዶ ቤተክርስቲያን ለሁለት ይከፈላል አላልኩም። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ተጨንቄያለሁ ልንገርሽ ምስጢር። የተዋህዶ ልጅ ከሆንክ ስለ ኢየሱስ ክርስቶስ ይሄንን ማወቅ አለብህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በ5500 ዓመተ ዓለም በዘመነ ዮሐንስ መጋቢት 29 ቀን እሁድ 3 ሰዓት ተጸነሰ። በ01 ዓመተ ምህረት በዘመነ ማቴዎስ ታኅሳስ 29 ቀን ማክሰኞ ከሌሊቱ 10 ሰዓት ተወለደ። በ31 ዓመተ ምህረት በዘመነ ሉቃስ ጥር 10 ቀን ለ11 አጥቢያ ማክሰኞ ቀን ከሌሊቱ 10 ሰዓት ተጠመቀ። በ34 ዓመተ ምህረት በዘመነ ማርቆስ መጋቢት 22 ቀን እሁድ በአየይቱ ርንጭላ ተቀምጦ ወደ ኢየሩሳሌም ገባ። በ34 ዓመተ ምህረት በዘመነ ማርቆስ መጋቢት 26 ቀን ሐሙስ በሰርክ ጌታችን መስዋዕተ ኦሪትን በመስዋዕተ ወንጌል የተካበት ነው። በ34 ዓመተ ምህረት በዘመነ ማርቆስ መጋቢት 27 ቀን ቀትር በ6 ሰዓት ተሰቅሎ በ9 ሰዓት ደግሞ ነፍሱን ከስጋው ለይቶ ሰርክ በ11 ሰዓት የተቀበረበት ነው። በ34 ዓመተ ምህረት በዘመነ ማርቆስ መጋቢት 29 ቀን እሁድ መንፈቀ ሌሊት ከሙታን ተለይቶ የተነሳበት ቀን ነው። በ34 ዓመተ ምህረት በዘመነ ማርቆስ ግንቦት 8 ቀን በ3 ሰዓት በይባቤ መላእክት ያረገበት ቀን ነው። ትላንት በለቀኩት ቪዲዮ ላይ በዚህ ልጅ ማለት ምንድነው የገባችሁ ኮሜንት ላይ ሳታቅኑ ተሳስተ ነው ምናምን ምትሉት? ይሄን ቪዲዮ ኤዲት ስታደርገው ስንት ጊዜ ነው እሷ ፎቶውን ያየችው? ስንት ጊዜ ነው መስቀል እንደተዘገዘገ ያየችው? ሳታየው ነው? ኧረ እባካችሁ በጣም ትቀልዳላችሁ። አውቃ ነው ያደረገችው። ለዚህ ደግሞ ቦታ አንሰጥ። በቃ ኢሉሚናት ነች። በቃ ምትከተሏት ይሄን እያወቃችሁ ተከተሏት። ሰይጣን ነች። ፈጣሪ ደቦና ይስጥሽና ላንቺም ለተከታዮችሽም ደቦና ሰጥቷችሁ ወደ ቤቱ ይመልሳችሁ። ሌላ ምን እንላለን? አድርሱልኝ ለዘመዶቿም ግብረአበሮቿም ለሰይጣኖቹም አድርሱልኝ። ፈጣሪ ደቦና ይስጣችሁና ወደ ቤታችሁ ተመለሱ። ሌላ ምን እንላለን? እግዚኦ ነው ዘንድሮ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የሴፕራቲቭ ቤተሰቦች ሁላችሁም በእያላችሁበት እንደምን ቆያችሁ? እኔ ቸሩ መድኃኔዓለም የተመሰገነ ይሁን ደህና ነኝ። ዛሬም እንግዲህ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች ድጋሚ ተመልሼ መጥቻለሁኝ። ለዛሬ ካዘጋጀሁላችሁ ቪዲዮዎች መካከል እንግዲህ ከሰሞኑን ፓስተር ዮናታን ይቅርታ ጠይቋል ቤተክርስቲያንን እየተባለ በጣም ሲዘዋወር ነበር። ነገር ግን እውነቱ እሱ አይደለም፣ ይቅርታም ጠይቆ አይደለም። ይልቁንስ ምንድነው የተናገረው? ቤተክርስቲያን ትከፈ ያልኩበት ሰዓት ጥሩ አልነበረም። ሀገሪቷ በዛ ሰዓት ጥሩ ሁኔታ ላይ አልነበረችም። እኔም ደግሞ ያንን ንግግር ማውራት አልነበረኝም ሲል ነው የተናገረው እንጂ ይቅርታ በእርግጥ አልጠየቀም። እንደውም አንዳንድ ማብራሪያዎችን ሲሰጥ ሰምተነዋል። የተናገርኩት ነገር ትክክል ነው፣ የጊዜ ጉዳይ ስለሆነ ግን በጣም ብዙ ሰዎች ተናደዋል ሲል ተናግሯል። እና እውነት ይቅርታ ጠይቋል ወይስ አልጠየቀውም የሚለውን በዚህ ቪዲዮ የማስመለከታችሁ ነው የሚሆነው። መምህራችን ዲያቆን ሄኖክም መስቀል እንጨት ነው ለሚሉ ሰዎች በሙሉ አንድ ግሩም የሆነ መልስ አለው። እሱን በመሀል የማስደምጣችሁ ነው የሚሆነው። የሳምንቱን ጥያቄ ወደ እናንተ ለማቅረብ እንግዲህ ትላንትና ሁላችሁም ልበ አምላክ ማን ነው ተብሎ በተነሳው ጥያቄ ቅዱስ ዳዊት ነው ብላችኋል። ጥያቄውን ለመለሳችሁ ኦርቶዶክሳውያን በሙሉ ቃለ ሕይወት ያሰማልኝ እያልኩኝ የዛሬውን ጥያቄ ወደ እናንተ ለማቅረብ ደግሞ ድንግል ማርያምን ወይም እናታችንን ገብርኤል መልአክ በስንተኛ ወር ነው ያበሰራት? በአንደኛው ወር ነው? በ12ኛው ወር ነው? በ3ኛው ወር ነው? ይህንን ሁላችሁም እኔ ኦርቶዶክስ ነኝ ያላችሁ በሙሉ ኮመንት ላይ መመለሳችሁን አትርሱ። ለዚህ ቲዩብ አዲስ የሆናችሁ እኔ ዘማሪ አማኑኤል መኮንን እባላለሁ። ቻናሉን ሰብስክራይብ በማድረግ ሁሌ የምለቃቸውን ቪዲዮዎች ማግኘት ትችላላችሁ። ኮሚኒቲ ላይ ባሳወቅኳችሁ መንገድ እንግዲህ ልቦና ቲዩብ ወይም ያብ
ጠፍቷልና በምን ምክንያት እንደጠፋ ላቀርብላችሁ የሚል ጥያቄ አቅርቤ ነበር። እስቲ በዚህ ቪዲዮ እንተመለከቱት በሙሉ የሱ መጥፋት ያሳሰባችሁ ኮሜንት ላይ አው እንፈልጋለን ካላችሁ የምሰራላችሁ ነው የሚሆነው። ለዚህ ዩቲዩብ አዲስ የሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ላይክ በማድረግ እንጀምር። ስለት ምንድነው ሰዎች ከአብ ጋር የተጣሉ ብቻ አድርጎ የማሰብ ትልቅ ችግር አለ። ሰዎች ከአብ ጋር የተጣሉ በቃ ከአብ ጋር ነው ያስታረቀ ከአብ ጋር ነው እንዲያደረገው እሚል አይነት ኢምፕሬሽን አለ። ባይ ዘ ዌይ በስላሴ የሚያምን የትኛውም ክርስቲያን ከቤተክርስቲያን ውጭ ያሉ ሰዎችን በስላሴ እናምናለን የሚሉ አካላት አሉና በስላሴ የሚያምን የትኛውም ሰው ወይ ደግሞ እንደመለከት አብ ወልድ መንፈስ ቅዱስ ዓለምን ፈጠሩ፣ አብ ወልድ መንፈስ ቅዱስ ሰውን ፈጠረ፣ አዳም በመደሉ ምክንያት ከአብ ከወልድ ከመንፈስ ቅዱስ ጋር የተጣላ ነው ብለው የሚያምን የትኛውም ሰው ስለዚህ እርቅ ከሚያስፈልገው ከማን ነው? ከአብ ከወልድ ከመንፈስ ቅዱስ ጋር ነው። የቤተክርስቲያናችን አስተምሮ ምንድነው? ኢየሱስ ክርስቶስ ሲመጣ ያስታረቀን ከራሱ ጋር ከባሕርይ አባቱ ከእግዚአብሔር አብ ጋር ከባሕርይ ከእግዚአብሔር መንፈስ ቅዱስ ጋር ነው ያሳረቀን። ይሄ ግልጽ ሊሆን ይገባልና አማላጅ ልመናን ስለሚያሳይ አማላጅ የሚለው ቃል ለማኝ የሚለውን ቃል ስለሚያሳይ ይሄ ደግሞ ለኢየሱስ ክርስቶስ ተገቢ አይደለም ብለን እናምናለን። ወደ መጽሐፍ ቅዱስ ሐሳብ ስንመጣ መጽሐፍ ቅዱስ ላይ ስለ ኢየሱስ ክርስቶስ መጽሐፍ ቅዱስ ምን ይላል የሚለውን ነገር ለመመልከት እንሞክራለን በጥቂቱ። መጀመሪያ አስታራቂ ነው አይደለም የሚለውን ነገር ቤተክርስቲያናችን ባይ ዘ ወይ ኢየሱስ ክርስቶስ አስታራቂ ነው ብላ ታምናለች። ይሄ ትክክለኛ የቤተክርስቲያን ትምህርት ነው። አንዳንድ ሰዎች በመውቅም ሆነ ባለመውቅ ይህ ትምህርት የቤተክርስቲያን ትምህርት እንዳልሆነ ለማሳየት ሲሞክሩ እንመለከታለን። በመውቅም ሆነ ባለመውቅ ነገር ግን ቤተክርስቲያናችን ኢየሱስ ክርስቶስን አስታራቂ ብላ ታምናለች። እንደምታውቁ ውዳሴ ማርያም ላይ አይደለ አስታራቂ እንደሆነ በግልጽ የተቀመጠ ነገር ነውና መጽሐፍ ቅዱስ ላይ ስንመጣ መጀመሪያ ብዙ ሰዎች የሚሳሳቱበትን አንድ ሐሳብ እናንሳብኝ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ የሚል ቃል አለ። ብዙ ጊዜ ፕሮቴስታንቶች ይህንን ቃል ያነሱታል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው ይሉና ምን አይነት አርጊመንት ያነሳሉ? ይሄው በቃ አንድ መካከለኛ አለ፣ ኢየሱስ ነው፣ አማላጃችን እሱ ብቻ ነው ይላሉ። ባይ ዘ ወይ ቃሉ መካከለኛ የሚለውን ቃል የግሪኩን ቃል ይላችሁ። ግሪኩን ብዙ ጊዜ የምናነሳው ለምንድን ነው? የአዲስ ኪዳን እነዚህ መልእክታት ቅዱስ ጳውሎስ የጻፋቸው መልእክታት በግሪክ ስለሆነ የተጻፉት ማለት ነው። መካከለኛ የሚለውን ቃል ይለም ብንመለከት ሜስቴስ የሚለው ሜስቴስ የሚለው ቃል ደግሞ ምንድነው? ሚዲየተር ማለት ነው፣ አስታራቂ ማለት ነው። ቤተክርስቲያናችን ክርስቶስ መካከለኛ የአዲስ ኪዳን መካከለኛ እንደሆነ ታምናለች፣ አስታራቂ እንደሆነ ታምናለች። ነገር ግን ይሄ ቃል መካከለኛ የሚለው ቃል በምልጃ በምንም ተአምር ሊፈታ አይችልም። እንደዚህ የሚያነሱ ይህን ሀሳብ የሚያነሱ ወንድሞቻችን እናቶቻችን እያዳመጣችሁን ከሆነ አንድ ጥያቄ እንጠይቃቸው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን ሀሳብ አንደኛ መካከለኛ የሚለው ኢየሱስ ብቻ ነው አማላጅ የሚል አርጊመንት የምታነሱ ከሆነ ከፍ ብለን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ያለውን ሀሳብ እናንብብ። እንግዲህ እግዚአብሔር በመሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ማ ቅዱስ ጳውሎስ ምን እንዲቀርብ? ምልጃ እንዲቀርብ ሲል ቅዱስ ጳውሎስ ይህንን ለጢሞቴዎስ ሆኗል እየጻፈ ያለው። ስለዚህ ምልጃ የሚያቀርብ አካል አለ። እዛው ጋር ከፍለን ብን ስንመለከት ከክርስቶስ ውጭ አማላጅ አለ ማለት ነው። ባይዘው ያቡ የኔ ለአንተ ከጸለይ ኩን ያማላጅ ተብዬ ልጠራ ይችላል ትክክለኛ ቃሉ ትርጓሜ። ስለዚህ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን አማላጃችን ብቸኛ ኢየሱስ ነው ብሎ መፍታት ልክ አይደለም። ከመጽሐፍ ቅዱስ ጋር ራሱ የሚጋጭ ሐሳብ ነው። ለምን ቢባል ቅዱስ ጳውሎስ በጣም ብዙ ቦታ ላይ ስለኛ ጸልዩ እያለ ይናገራል። ስለ ቅዱስ ጳውሎስ የሚጸልዩት እነዛ ክርስቲያኖች አማላጅ ተብሎ ይጠራሉ። ለምን? ልመናን እያቀረቡ ስለሆነ። ይሄ ልመናና ምልጃ ደግሞ በእግዚአብሔር ፊት የተወደደ እንደሆነ መጽሐፍ ቅዱስ ይናገራልና አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለው ቃል መካከለኛ የሚለው ቃል በምንም ታምር ምልጃ ተብሎ አይፈታም። እስቲ ሁላችሁ ለወንድሞቻችን በቤቱ ያጽናችሁ እያላችሁ መልካም ምኞታችሁን ገለጹላቸው። ፕሮቴስታንት ወንድሞቻችንም እዚህ ውስጥ ልትኖሩ ትችላላችሁና ውዳሴ ማርያም ሁሌም ቢሆን እናደርሳለንና ልክ ውዳሴ ማርያም ስናደርስ የእሁዱ ላይ ሁላችንም የምናውቀው ቃል አለ። በደሙ በከበረ ፈሳሽነትም አስጣራቂ እንደሆነ ይላልና ይሄንን ቤተክርስቲያን የምታምነው ነገር ውዳሴ ማርያም ላይም ሁሌ የእሁዱን ስናደርስ አስታራቂ እያልን ነው የምንጸልዩና ወንድሞቻችን ቃለ ሕይወት ያሰማልን፣ በቤታችሁ ያጽናችሁ። አሁን እኔ ስሟን አልጠቅሳትም፣ አንዲት አለች እናቴ እዚህ ቤተክርስቲያን የነበረች ናት፣ አሁን ፕሮቴስታንት ሆናለች። ዮሐንስ አፈወርቅ የሚባለው ሰውዬ ምን አለ? ይህ ሃይማኖተ አበው የሚባል የኦርቶዶክስ መጽሐፍ ነው። እናቴ እንጀራን ሁሉም ይቀደዋል እንደው በያፉ። ይሄ ሃይማኖተ አበው ነው የሚባለው ኢየሱስ ክርስቶስ ሊቀ ካህናት ነው የሚለው። እንግዲህ በቃ አማላጅ ነው የሚለው ትላለች። በቃ ትምህርቱ ወረደ እንግዲህ ማለት አሁን ይኸውላችሁ ዮሐንስ አፈወርቅን እኮ አባትነቱን አትፈልገውም፣ ምልጃውን አማልደኝ አትለውም፣ አባቴ ባርከኝ አትለውም። የምትፈልገው ዮሐንስ አፈወርቅም የክደታቸው እኛ ስለምንወደው የምንወደውን አባት የእነሱን የክደታቸው ተባባሪ አድርገው መውሰድ ይፈልጋሉ። ቅዱስ ዮሐንስ አፈወርቅ ግን ያለ እስመ መጽአ ክርስቶስ ከዊኖ ሊቀ ካህናት ክርስቶስ
ሊቀ ካህናት ሆኖ በደዚህ ዓለም መጣ ማይከለ እግዚአብሔር ወማይከለ እጓለ መርያም በሰውና በእግዚአብሔር መካከል ሆኖ መጣ ወአሰረ ክሌተ ህላውያተ በተዋሂዶ ሁለቱን ባህሪያት በተዋሂዶ አንድ አደረገ አለና ምን ይላል መለኮት ዘአውሁ ወተስሊት ዘዚ አና መለኮት ያባቱ ገንዘብና የራሱ ነው ዘአውሁ ወዘዚ አው ያባቱ የራሱ ገንዘብ ነው ተስሊት የኛ ገንዘብ ነው ስለዚህ ክርስቶስ ሊቀ ካህናት ነው ማለት መለኮትንና ተስሊትን አንድ አድርጎ በጌትነትም በሰውነትም የሚገኝ አንድ አካል አንድ ባህሪ ነው እንዲህ አድርጎ ይላል ወነሰተ ጽላ እንዲህ አድርጎ የጥልግርግዳን አፈረሰ እርሱ አምላክም ሰውም ባይሆን ኑሮ በእኛና በእግዚአብሔር መካከል የነበረው የጥልግርግዳ ባልፈረሰ ነበር ሃይማኖተ አበው ምዕራፍ 68 ቁጥር 23 ላይ ስለዚህ ክርስቶስ ሊቀ ካህናት ነው ማለት አምላክም ሰውም ነው እንደ አምላክነቱ ከአባቱ ጋር ያድናል እንደ ሰውነቱ ራሱን መስዋዕት አድርጎ ያቀርባል ማለት እንጂ ክርስቶስ በእግዚአብሔር በላይ ሆኖ እሱ ደግሞ መሃል ላይ ሆኖ ሰው ደግሞ ታች ሆኖ የሚያማልድ የጸሎት ድልድይ ማለት አይደለም ራሱን መስዋዕት አድርጎ አቅርቦ ከአባቱ ከመንፈስ ቅዱስ ጋር ሆኖ የራሱን መስዋዕትነት ተቀብሎ ለሰው ድህነትን የሰጠ ማለት ነው ሊቀ ካህናት ማለት መመራችን አባ ገብረ ኪዳን ቃለ ህይወት ያሰማልንና መካከለኛ ተብሎ እንግዲህ በጣም ብዙ አይነት ጥያቄዎች ይነሳሉ። ወንድማችንም ትንሽ ለማብራራት ይሄን ቪዲዮ አቅርብ ያለውና መመራችን ደግሞ ይበልጥ ከቅዱስ ዮሐንስ አፈወርቅ ያነሱ መጽሐፉን እንግዲህ ወደምባ አድርገው አስረድተውናል ብዬ አስባለሁና እስቲ አሁን ፓስተር ዮናታን የተናገረውን የተባለውን እሱን እንስማና እንመለሳለን። ኦርቶዶክሶች ባልተናነሰ ሁኔታ አፕሮቹ ታይሚንጉ ግን ትንሽ አግሬሲቭ ሆኗል። ወቅቱ ደግሞ ኢትዮጵያ የነበረችበት ሁኔታ ጠንካራ ጥሩ ያልሆነ ሁኔታ ስለነበረ ቅሬ የተሰኙ ሰዎች አሉ። በዚህ አጋጣሚ በኦርቶዶክስም በኢቫንጀሊካም ኮሚኒቲ ውስጥም ያሉ እኔ ያንን እውነት በመናገሬ ስለተናገርኩት እውነት ይቅርታ አልጠይቅም። ምናልባት ግን ያቀረብኩበት መንገድ በጣም አግሬሲቭ የሆነባቸው ስሜታቸውን የረበሻቸው ሰዎች እንዳሉ በተለያየ መንገድ አቃለው። በዚህ አጋጣሚ ለተፈጠረባቸው የስሜት መረበሽ ለተፈጠረባቸው ቅሬታ ይቅርታ ጠይቃለሁ። አሁንም ቢሆን የእግዚአብሔር እውነት ግን የእግዚአብሔር እውነት ነው። በዛ መልኩ ከመታቀርበው በሌላ መልኩ ብታቀርበው የሚል ሐሳብ ነበራቸው። የቅንነት ሐሳብ ቲንክ ዩ ይሄን የሚሰሙ ያንን ይሄን ይቅርታም እንደሚቀበሉ ደግሞ ሙሉ እምነት አለኝ። በነገራችን ላይ እጅ ላይ ደረሰ ምንም ክስ የለም። ክስ የለም። አዎ ይደረሰ እነሱ ፌደራል ፖሊስ ሁላ እንደገባ ይሄ መረንትን ሳይሆን የኢትዮጵያ ኦርቶዶክስ መገናኛ ብዙ ነው ኦፊሻል በእንትናቸው ሁላ ጽፈው ነበር። የክስ ሂደት ላይ ኦፊሻሊ እኔ ጋር ይደረሰ የክስ ቻርጅ የለም። አዎ ሰምቻለሁ በሚዲያ እንደሌላ ሁሉ ሰው ላረጋግጥልን ፈልገው ነገር ምንድነው እኔ በፊትም በነበሩኝ በተለያዩ መድረኮች ላይ ለኦርቶዶክስ ቤተክርስቲያን ትልቅ አክብሮትና ፍቅር አለኝ። አሁንም ቢሆን ወደፊትም ቢሆን ምክንያቱም ማንንም አልሰጠኝም ማንንም አይቀበለኝም። የዛው ተከታታይ ጊዜ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን በሰዓቱ በራሳቸው ውስጥ ባለ ችግር የኦሮሚያ ቤተክህነት ወሊሶ ላይ ተቋቋመ። ይሄም የዛሬ አመት አካባቢ ነው እና ሄሊጊያ ነው ታገሪት ውስጥ እየፈጠረ ነው። ከዚህ ወቅት አከናይት ግን እና ወይ ጾም እነሱ ጋር ነበር ከዚህ ወቅት የሚቀራረብ ነው ሀገራዊ እንትን ነው የፈጠረው። እሱ ሰዓት ላይ አንተ ማህበሩ ተከፈለ የሚል ጉባኤስ ተስተምረው ከነበረ ትምርት ላይ የተወሰደ ቪዲዮ ማህበራዊ ሚዲያ ላይ ተለቆ ተሰራጨ። በርግጥ ባንተ የፌስቡክ ገጽ ወይም በቤተክርስቲያኒቱ የቤት ሚዲያ ላይ አይደለም የተሰራጨው ከሌላው ከትምርት ላይ ተወስደው ሊሆን ይችላል ሰዎች ያን አሰራጩት። ያ ሰዓት ላይ ያን ማሰራጨቱ የትን ምን አስፈልጋ አንደኛው ያሰራጨው ሌላ አካል ሆነ። ሁለተኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመከፈሉ አደስተኛ ሆነ ነው ማህበሩ ለሁለት ተከፈለ የሚል ነገር ያመጣው? አንተ ገልጠክ አንተ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም እንደሆነሽ ነው መጣቀው ወይስ ማህበር እንደሆነሽ ነው መጣቀው? ተቋም እንደሆነሽ ነው። ስለዚህ እኔ ተናገርኩት እኮ ለወንጌል እውነት እንቅፋት የሆነ ማህበር ለሁለት ይከፈላል ነው እንጂ አልኩት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሁለት ይከፈላል አላልኩም። አሁን የምን አምስት ብር ይያልከ ያለው አንተ ነህ። ምን ማለት ነው?
እኔም ማቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን ተቋም እንደሆነች ነው። ለብዙ ሺህ አመት የኖረች ተቋም ነች። ማህበር አይደለችም። ማህበር አይደለችም። ከሁኔታው ጋር ከጊዜው ጋር ከተፈጠረው ጉዳይ ጋር ሰዎች አያይዘው ዮናታን ይሄን ለማለት ፈልጎ ነው ብለው አሉ እንጂ እኔ ኦርቶዶክስን ስም አልጠራሁም። ያ ምክንያቱም ያ ነገር የጣው ይሄ ነገር በሆነ በዛችው ሞመንት ስለሆነ አይ ከዛ በፊት ዩቲዩብ ላይ ተለቋል ትምርቱ። አዎ ትምርቱ ተለቋል። መታወቅ ያለበት ነገር ልንገር፣ ከሐዋርያ ዘመን ጀምሮ ወንጌል በመጣባቸው አመታቶች ሁሉ ለወንጌል እንቅፋት የሆነ የትኛው ማህበር በእግዚአብሔር እውነት እየወደቀ እየፈረሰ ነው የመጣው። አሁን እኔ ይሄ ጉዳይ የሚመለከታቸው ይሄ ጉዳያቸው የሆኑ ሰዎች በምን መልኩ ነገሩን ይረዱታል የሚለው ነገር ራሱን የቻለ ቦታና ትርጉም ይሰጠዋል። ነገር ግን በቀጥታ እኔ ማህበሩ ለሁለት ይከፈላል የሚለውን ሐሳብ ስናገር እኔም ማቀው አንደኛ የኦርቶዶክስ ቤተክርስቲያን ለሁለት ቢከፈል ነው እንደምትጠቀመው። ቪዲዮውን እንግዲህ እንደተመለከታችሁት ነውና ፕሮቴስታንት ወንድሞቻችን ልትኖሩ ትችላላችሁ፣ ነገር ግን እንዴት ተቀበልታላችሁ? ምክንያቱም በጣም ብዙ ፕሮቴስታንት እንኳን በዛ ሰዓት እሱ ስለ ቤተክርስቲያን እንደተናገረ ግልጽ እንደሆነላችሁ ምንም የሚደበቅ ነገር አይደለም። ትንቢቱ ተናገረ፣ ትንቢቱም ተፈጸመ ሲባል የነበረ ነገር ስለነበረ ፕሮቴስታንት ወንድሞቻችን እንኳን ስለ ቤተክርስቲያን መከፈል እንዳወራ በዛ ሰዓት ምንም የምትጠራጠሩት ነገር አይደለም ብዬ አስባለሁና ነገር ግን አሁንም ቢሆን እኔ እየታየኝ ያለው ነገር ውሸት ነው። ለመደበቅ ሞከረ እንጂ ምንም ግልጽ የሆነ ነገር ወይም ይቅርታ አልጠየቀም። ቤተክርስቲያንን አይደለም እንደዚህ ያልኩት ሲል ተናግሯልና ስለ እውነት ከሆነ ስለ ቤተክርስቲያን እንዳወራ ሁላችሁም ታውቁታላችሁ። በእስልምና ውስጥም ያሉትም ፕሮቴስታንት ወንድሞቻችን በሙሉ በሙሉ ልባችሁ የምትናገሩት ነው። አንዳንዶች ራሱ ትንቢቱ ተናገረ ጸደቀለት ሲል ነበረ። ነገር ግን አሁን እየተጠቀመ ያለው ነገር ምንድን ነው? ውሸትን ለማጥፋት እውነትን ለማጥፋት ነው፣ በውሸት ለመደበቅ እየሞከረ ነው ያለው እና እኔ ተቋም ነች እንጂ ማህበር አይደለችም ሲል ተናግሯል። ከዛ በፊት እንኳን ስለ ታምረ ማርያም ስለ ገድለ ተክለ ሃይማኖት በጣም ብዙ ነገሮችን ሲናገር ነበረ። ነገር ግን ይህ ፍጹም ይቅርታ ሳይሆን ይልቁንስ ውሸት ላይ ውሸት ደረበ። ፕሮቴስታንት ወንድሞቻችን ለእውነት ስትሉ እንግዲህ ሀሳባችሁን ኮመንት ላይ የምንፈልግ ነው የሚሆነው። ኦርቶዶክሳውያን በሙሉ የተሰማችሁን ነገር ኮመንት ላይ መጻፋችሁን አትርሱ። መምህር ዲያቆን ሄኖክ ካሌ ደግሞ ስለ መስቀል ያስተላለፈው አንድ መልእክት አለ፣ እሱን እናድምጥ። እኔ መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። እፀ መስቀል ስንል እፅ ማለት እኮ እንጨት ማለት ነው፣ ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው። እንፈጠር አፈር ነን፣ እፍ ስላለብን ህይወት እስትንፋስ ስለሰጠን ልጅ ግን ሰው ሆነ እንጂ መከራ ይደርስባትም የተባለችው ቤተክርስቲያን እች ነች። ቀጣይ እናንተን ያስተምራሉ ብዬ ባሰብኳቸው ቪዲዮዎች እስከምንገናኝ ድረስ ቸር እንቆይ። ዘሩሉ ነሽ ህይወቱ